3 አመት ወንድ ልጃቸው የተገደለባቸው ሌላው አባት አቶ ሞላ ንጋቱ ልጃቸው ሲገደል እርሳቸው እስር ቤት እንደነበሩ ሲወጡ ደግሞ ልጃቸው እንደተገደለ ማወቃቸውን ይናገራሉ። በአሁኑ ሰዓትም ቤታቸው ፈርሶ እንደሚገኝ ከዚህ ቀደም ገልጸውልን ነበር። የዶክተር አብይን የይቅርታ ንግግር በተመለከተ አስተያየታቸውን ጠይቄያቸዋለሁ። ሰውን ከገደለ በኋላ አንድ ሰውን ከጎዳ የሰውን ህይወት አበላሸ በኋላ ይቅርታ መጠየቅ ምን የሚባል ነው? ይቅርታ መጠየቅ ሰውን የተጎዳን ክፍል የሚለብሰው አቶ እንደሆነ የሚለብሰው መስጠት፣ ቤት የለው እንደ ቤቱን መስራት፣ ያነ ልጁ የሚያደርግለትን ሁሉ ነገር ማድረግ ነው እንጂ ይቅርታ ጠይቃለሁ ማለት ምን ይጠቅማል? አቶ ሞላ ቢያንስ ካሳ እንዲከፈል ተደርጎ ልክ የልጅን ተግባር ተክቶ በአጠቃላይ ህዝብን ይቅርታ ካልጠየቁ ንግግር ብቻውን ዋጋ የለውም ብለዋል። ይቅርታው ለሀገር የሚጠቅመው ለውጥ ነገር ሲያመጣ ነው። ለውጥ አምጥቶ ሀገራችን ጥሩ ዜጋ ስትሆን፣ በጥሩ ሁኔታ ስትኖር፣ ተወዶ የነበረውን ነገር ርካሽ አድርጎ ሲያመጣ፣ ሲጣላ የነበረበትን ሁሉ ነገር ጠቡ እንዲቆም ያደረገ የሆነ እንደሆነ ሰዎች በጣም ችግረኛ የነበሩ ሁሉ ሲያገኙ ይቅርታው ተቀባይነት ይኖረዋል። ይቅርታው አሁን ይሄ ይቅርታ ሰው እየተጎዳ፣ ሰው በረሃብ እየተቃጠለ፣ ሰው ሰርቶ ለመንግስት በቀረጥ እየተሰጠ፣ በውጭ ሀገር ለፍቶ መጥቶ ተገዛበት በላይ ቀረጥ እየተከፈለ መንግስት እንዴት ብሎ ነው ይቅርታ ጠይቆ ይቅርታው ተቀባይነት የሚኖረው? ውጭ ሀገር መጥቶ አይደለ እንደ ቤት ሰርቶ ይሄም ብላን መጥቶታል ብሎ ስንት በስንት ሚሊዮን የሚገመት ቤት እያፈረሰ የሚጥለው? እኛ ስንሰማ እኮ ወትሮ ቤት አይፈርስም አይን አይፈስም ሲባል ነው የደረስነው። ሲዋሩ አባቶቻችን የሰማ ነው። ይህ መንግስት ዝም ብሎ ማሪያል እንደ እያፈረሰ እየገነበረ የሚጥለው ይቅርታ ተቀባይነት የሚያገኘው ለውጥ ሳያመጣ ይቅርታ ጠይቄያለሁ ቢል ተቀባይነት የለውም። ሌላው በነቀምት ከተማ በቅርቡ የ15 አመቱና የ7ኛ ክፍል ተማሪ ልጃቸው የተገደለባቸው አቶ እንዳለ ፉፋ ከይቅርታው በላይ አስፈላጊ የሆነ ጉዳይ አለ ይላሉ። በወቅቱ ማለት የሚችሉት አሁን በዚህን ሰዓት ይሄው ነው። ቤተሰብ መቼስ የልጅ ጉዳይ ነው፣ አንገብጋቢ ነው፣ ምንጊዜም ከልብ የሚወጣ አይደለም። በተለይ ሮጦ ያልጠገበ በልቶ ሆዱ ከፍ ያላለ የድሃ ልጅ መንግስት ነኝ የሚል ትልቅ ተቋም ዛፍ መቁረጥ ወንጀል በሆነበት፣ ድኩላና ሚዳቋን ጫካ ውስጥ አድኖ መግደል ወንጀል በሆነበት፣ ወንበር ለማስጠበቅ ብቻ እንደዚህ አይነት እርምጃ መውሰድ ከልብ የሚጠፋ አይደለም። እንደ አንድ ግለሰብ የራሴን አስተያየት የምነግርሽ ትግል ሰጥቶ መቀበል ነው። ትልቁ ነገር የእነሱ ማለትም ሳይሆን የእኛ ካሳ መብላትም ሳይሆን ይሄ ልጅ የተሰዋበት አላማ መንገድ ላይ እንዳይቀር የራሳችንን የበኩላችንን አስተዋጽኦ ማድረግ ነው። በትክክል ይሄ ልጅ ያነሳው ሰው ያነሳውን ጥያቄ ነው። በዚህ ጥያቄ ይቱ አልፏል። ምንም ያህል ዛም ቢሆንም በጣም የሚያሳዝን የሚያንገበግብ ቢሆንም እኔን ደግሞ ከፍተኛ እልህ ውስጥ አስገብቶኛል። በጣም ውስጤ እያረረ ነው። ምክንያቱም እኔ አሁን ሚሊየን ትሪሊየን እንዲሰጠኝ ህይወቴ መንፈሴ አይረካም። ምክንያቱም እንዴት እንዳሳደግኩት በተለይ እናቱ ትለፍታ እንዳሳደገችው እኛና እግዚአብሔር ነን የምናውቀው። ስለዚህ የእኔ ልጅ ብቻ ሳይሆን ለሞቱት ኢትዮጵያውያንና ኢትዮጵያውያት በዚህ አጋጣሚ ነፍሳቸውን ይማር እያልኩ የኔንም ልጅ ከዚሁ እየደመርኩ የኔ ልጅ የተለየ ልጅ አይደለም፣ ያው የኢትዮጵያ ህዝብ ልጅ ነው እና ይቅርታቸውን የምንቀበለው ተግባራዊ እንቅስቃሴ ሲጀመር ነው፣ ሲገባበት ነው። እስከ ቀበሌ እስከ ልማት ቡድን ድረስ ደርሶ መዋቅር ሲተካከል ትክክለኛ ፊት ስመጣ ነው እንግዲህ እምነት መጣል የምንችለው ማለት ነው። በወልዲያ ከተማ የ35 አመት ልጃቸው አቶ ገብረ መስቀል ጌታቸው የተገደለባቸው አባት አቶ ጌታቸው ኃይሌ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን አስታውሰው በይቅርታ ከጀመሩት ድርጊቱን የፈጸሙትን ሰዎች ደግሞ ለፍርድ እንዲቀርቡ ያደርጋሉ የሚል እምነት አላቸው። ማንኛውም ሰው ይሄ ነው ብሎ ያጽናና ነገር የለም። ከፌዴራልም ሆነ ከሌላም ከአንዳንድ ነገሮች ጠቅላይ ሚኒስትር ይሁን ምናምን እስካሁን ድረስ ባለፈውም በወቅቱም ሲሞቱ ያጽናናን የለም ነበረ እና አሁን ግን በመሰረቱ ይሄን ነገር አስታውሶ ለሞቱባቸው ወገኖች ቅርታ እንጠይቃለን ማለት እንደኔ በጣም ትልቅ አባባል ነው። ያቀረቡት ነገር በተግባር የሚፈጸም ከሆነ በጣም ጥሩ ነው ብዬ ነው የማምነው። ይሄ ንቸት ምንም ይሁን ምንም ይሁንም አንድ ሰው ይቅርታ ብሎ ሲጠይቅ ባለ ሁኔታ እንግዲህ ይህን ተረድቶልን አስፈላጊውን ነገር አሁን ልጅ የሞተው በእውነቱ በጣም የሚያሳዝን ነገር ነው። ያለ አግባብ በአምስት ጥይት ተጨፍጭፎ የሞተ ልጅ ነው።
ይሄን ነገር እስካሁን ድረስ አሁን አዲስ ነው ያለው። ቀደም ሲል ጠቅላይ ሚኒስትርነት ሹመት የማጽደቁን ዜና በደስታ መቀበሉን ገልጿል። የኢትዮጵያ መንግስት በሚወስዳቸው አፋጣኝ የለውጥ እርምጃዎች ድጋፍ ለመስጠት ዝግጁ መሆኑና የአስቸኳይ ጊዜ አዋጁን እንዲነሳ በጉጉት እየጠበቀ መሆኑን ኤምባሲው አስታውቋል። ኤምባሲው ይህን ቢያስታውቅም የዩናይትድ ስቴትስ ሴናተር ያለፈው የአሜሪካ ፕሬዚደንት እጩ ተወዳዳሪ የነበሩት ሴናተር ማርኮ ሩቢዮ የትግሬዎቹ አገዛዝ ዳግም ለእስር የዳረጋቸውን እነ እስክንድር ነጋና አንዱዓለም አራጌ ብሎም በጊዜው አብረዋቸው የታሰሩትን ሁሉ እንዲፈቱ ባለፈው ሳምንት መጨረሻ ላይ መጠየቃቸው ይታወሳል። የኒው ጀርሲው ተወካይ ኮንግረስማን ክሪስ ስሚዝ እና የሪፐብሊካኑ የኮሎራዶ ተወካይ ማይክ ሆፍማን የዩኤስ ሃውስ ሬዞሉሽን ወይም የህግ ረቂቅ 128 በኢትዮጵያ ያለውን የሰብአዊ መብት ረገጣ አስመልክቶ እየተጫወቱ ያለው ሚና የጎላ እንደሆነ የሚታወቅ ነው። ከዚሁ ጋር ተያይዞ የአማራ ማህበር በሰሜን አሜሪካና ሌሎች መሰረታቸውን በአሜሪካ ያደረጉ ማህበራት በጋራ ባቀረቡት የሃውስ ሬዞሉሽን 128 የህግ ረቂቅ በቅርቡ የኮንግረስ ለውሳኔ ይቀርባል መባሉ ይታወቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአፍሪካ ስደተኞችን ከሀገሯ የማስወጣቱን መርሃ ግብር እንዳቋረጠች አስታወቁ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተባበሩት መንግስታት ድርጅት ጋር በተደረገ ስምምነት መሰረት ስደተኞችን ከሀገሯ የማስወጣቱ መርሃ ግብር ላይ ሀገራቸው ሀሳቧን እንደቀየረች አስታውቀዋል። አብዛኞቹ ስደተኞች እንደሚኖሩባት የሚነገርላት የቴል አቪቭ ከተማ ደቡባዊ ግዛት ነዋሪዎቹን ካናገርኩ ወዲህ ነው ሀሳቤን የቀየርኩት ሲሉ ቤንያሚን ኔታንያሁ ተናግረዋል። ጠቅላይ ሚኒስትሩ ሰርጎ ገቦችን ከሀገር ለማስወጣት ሁሉንም አማራጭ እንጠቀማለን ሲሉም ተደምጠዋል። 30 ሺህ እንደሚደርሱ ከሚገመቱት ስደተኞች ውስጥ አብዛኞቹ ኤርትራውያንና ሱዳናውያን እንደሆኑም ዘገባው አትቷል። ከተባበሩት መንግስታት ድርጅት ጋር በደረሰው ስምምነት መሰረት 16,000 ያህል ስደተኞች በአንዳንድ የምዕራብ ዓለም ሀገራት ስደተኝነት እንደሚሰጣቸውና እንዲሁም 15,000 ያህሉ ደግሞ በእስራኤል ቋሚ የነዋሪነት መታወቂያ እንደሚሰጣቸው ተነግሮ ነበር። ይሁንና ከጥቂት ወራት በፊት የእስራኤል መንግስት በአገሪቱ የሚገኙ አፍሪካውያን ስደተኞች $5,000 እየተሰጣቸው ወደ ሶስተኛ የአፍሪካ ሀገር እንዲሸጋገሩ የሚያስገድድ ሕግ አውጥቶ ነበር። ይህን ችሮታ አልቀበልም ያሉ ስደተኞች ግን ወደ እስር ቤት እንደሚወረወሩም የሚያስገድደውን ሕግ የእስራኤል ከፍተኛ ፍርድ ቤት የሀገሪቱ መሪዎች ከተባበሩት መንግስታት ድርጅት ጋር የሚደረገውን ድርድር እስኪጨረስ ድረስ ለተወሰነ ጊዜ ያህል ስራ ላይ እንዳይውል እንዳገደው ይታወሳል። ከትላንት በስቲያ ሰኞ የተደረሰው ስምምነት ተግባራዊ ሲሆን 18,000 ያህል ስደተኞች በአምስት ዓመታቱ ጊዜ ውስጥ ወደ ጀርመን፣ ካናዳና ጣሊያን ይሸጋገራሉ ተብሏል። በመጨረሻም የደቡብ አፍሪካዊቷ የጸረ አፓርታይድ ታጋይና የኔልሰን ማንዴላ የቀድሞ ባለቤት የነበሩት ዊኒ ማንዴላ ማረፋቸው ተሰማ። የደቡብ አፍሪካዊቷ የጸረ አፓርታይድ ታጋይና የኔልሰን ማንዴላ የቀድሞ ባለቤት የነበሩት ዊኒ ማዲኬዜላ ማንዴላ በ81 ዓመታቸው ማረፋቸውን ረዳታቸው አስታውቀዋል። የደቡብ አፍሪካ አፓርታይድ አገዛዝ በጽኑ በመቃወም የሚታወቁት የኔልሰን ማንዴላ የመጀመሪያ ባለቤት ዊኒ ማንዴላ በጤና እክል ምክንያት ሆስፒታል ይመላለሱ እንደነበር የወይዘሮይቱ ቃል አቀባይ ቪክቶር ዲላምኒ አሳውቀዋል። ዊኒ ማንዴላ ከአፓርታይድ ጋር ብቻ ሳይሆን ከጤና እክል ጋርም ትግል ገጥሞ ብዙ የቆዩ ሲሆን በስተመጨረሻም በሽታ አሸንፏቸው ቤተ ዘመድ በተሰበሰበበት መጋቢት 24 ቀን ባለፈው ሰኞ በሰላም አርፈዋል ሲል ቃል አቀባዩ ተናግረዋል። ለ38 ዓመታት ያህል ከኔልሰን ማንዴላ ጋር በትዳር የቆዩት ዊኒ ባለቤታቸው ለ27 ዓመታት እስር ላይ በነበሩበት ወቅት አፓርታይድን በመታገልና ባለቤታቸውን ማንዴላን ለማስፈታት የመሪነቱን ሚና የተጫወቱ ብሎም ትልቅ ዓለም አቀፍ እውቅና ማትረፍ የቻሉ ሴት ነበሩ። በኋላም ላይ በጊዜው ደቡብ አፍሪካን ያስተዳድር በነበረው የደቡብ አፍሪካ ነጮች የአፓርታይድ አገዛዝ የ5 ዓመት እስር ተበይኖባቸው እንደነበረም ይታወሳል።